መስከረም 23 2017 ዓ.ም ጤና ይስጥልኝ እንደምናላችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የዕለቱ የኢቲቪ አራት ማዕዘን ዜናዎቻችንን ይዘን ቀርበናል። አልጋንሽ ተካነኝ አበይት ርዕሶቹን አስቀድማለሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር ስርዓት መተግበሪያን በይፋ አስጀመሩ። የዘንድሮን የኢሬቻ በዓል በተሳካ ሁኔታ ለማክበር በዓሉ በሚከበርባቸው አዲስ አበባና ቢሾፍቱ ከተሞች ዝግጅት መጠናቀቁን የኦሮሚያ ባህልና ቱሪዝም ቢሮ ገለጸ። በአማራ ክልል የሚታየው የጸጥታ ችግር ተማሪዎችን ከትምህርት ገበታቸው እየነጠለ መሆኑ ተገለጸ። ከውጭ የጸጥታው ምክር ቤት በመካከለኛው ምስራቅ ውጥረት ዙሪያ አስቸኳይ ስብሰባ አካሄደ። ተመልካቾቻችን የዛሬውን የኢቲቪ አራት ማዕዘን ዜናዎች አዲስ አበባ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ አልጋንሽ ተካ ወደ እናንተ አደርሳለሁ። ከኔ በተጨማሪ ከቢሾፍቱ ጊዜያዊ ስቱዲዮአችን ባልደረባችን ተስፋዬ ጨና በቢሾፍቱ በሚከበረውና እንዲሁም ደግሞ ቅዳሜና እሁድ አዲስ አበባ ላይ በሚከበሩት የኢሬቻ በዓላት ዙሪያ ተጨማሪ መረጃዎችን ቢሾፍቱ ጊዜያዊ ስቱዲያችን ወደ እናንተ የሚያደርስ ይሆናል። ተመልካቾቻችን ከዚህ በተጨማሪ በዛሬው የኢቲቪ አራት ማዕዘን ዜናችን የምንይዛቸው በርካታ ጉዳዮች ናቸው። አሸናፊ እንዳለ በቀጥታ መስመር ገብቶ በኋላ ላይ በብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር መተግበሪያ ዙሪያ ተጨማሪ መረጃዎችን የሚያደርሰን ይሆናል። ከዚህ በተጨማሪ በኋላ ላይ በቢሾፍቱ በሚከበረው እንዲሁም ደግሞ አዲስ አበባ ላይ ቅዳሜ በሚከበረው የኢሬቻ በዓል ዙሪያ ባልደረባችን ጀሚላ ጀማል ከጅማ ኢቢሲ ስቱዲዮ ተጨማሪ መረጃዎችን በኋላ ላይ ወደ እናንተ የምታደርስ ይሆናል። እንዲሁም በኢሬቻ በዓል ዙሪያ ከሀረር ኢቢሲ ስቱዲዮ ተጨማሪ መረጃ የሚሰጡን እንግዳም ይኖራሉ። አብራችን ቆዩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ብሔራዊ የሙስና ወንጀል ጥቆማ መስጫ የዲጂታል አሰራር ስርዓት መተግበሪያን በይፋ አስጀምሯል። መተግበሪያው በፌዴራል የስነ ምግባርና ጸረ ሙስና ኮሚሽንና በአርቲፊሻል ኢንተለጀንስ ኢንስቲትዩት በጋራ የተዘጋጀ ነው። ሙስናን ማጥፋት የሚቻለው የተበላሸውን አስተሳሰብ፣ ባህልና አሰራር ማስተካከል ሲቻል ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መተግበሪያው ዜጎች ያለምንም ስጋት ጥቆማ እንዲያቀርቡ እንዲጠይቁና ጉዳያቸው የት እንደደረሰ እንዲከታተሉ የሚያስችል ነው ብለዋል። በዘርፍ ያሉ ተቋማት ስራዎችን ተናበውና መረጃ ተለዋውጠው ተጠያቂነትን እንዲያሰፍኑ የሚያግዝ ስለመሆኑም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታውቀዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ እንዴት ውልሃል? እስቲ የዲጂታል አሰራር ስርዓት መተግበሪያው ምን አዲስ ነገር ይዞ መጣ? አመሰግናለሁ አልጋነሽ። እንግዲህ በዛሬው ዕለት በይፋ የተጀመረው የዲጂታል የጥቆማ መተግበሪያ ከዚህ ቀደም የነበረውን አሰራር ያዘመነ ነው። ከዚህ ቀደም እንግዲህ የትኛውም አይነት ይሰጡ የነበሩ ጥቆማዎች በተለያየ መንገድ ነበር ይደረጉ የነበረው። አሁን ግን ዜጎች በማንኛውም ቦታ ላይ ሆነው በእጅ ስልካቸው ጥቆማዎችን እንዲሰጡ የሚያስችል መተግበሪያ ነው ይፋ የተደረገው። ይህ መተግበሪያ ዜጎች ጥቆማዎችን ከሰጡ በኋላ ጥቆማቸው የት መድረሱን ጭምር የሚያረጋግጡበትና የሚከታተሉበትን ጭምር አሰራር የያዘ ነው። በዛሬው ዕለት እንግዲህ በይፋ ስራ ሲጀምር፣ ቀደም ብለሽ አንቺን በዜናው ላይ እንዳነሳሹ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው በይፋ ያስጀመሩት። እሳቸው በመድረኩ ላይ እንደተናገሩት መንግስት እንግዲህ አገራዊ ብልጽግናን ለማረጋገጥ የተለያዩ ስራዎችን እየሰራ ነው። ከዚህም ውስጥ ዋነኛው ደግሞ የተቋማትን ሪፎርም ማድረግ ነው። ተቋማት እንዲሻሻሉ አሰራራቸውን እንዲያዘምኑ ማድረግና ተጠያቂነት ያለበት አሰራርን እንዲተገብሩ ማድረግ ትልቁን ስራ እንደሚወስድና ይህንም እየተደረገ ስለመሆኑ ተናግረዋል። ሙስናን የሚጠየፍ ትውልድ ደግሞ ለመመስረት ሙስና በመከላከል ረገድ ሰፊ ስራ መሰራት እንዳለበት ነው የጠቆሙት እሳቸው በመልእክታቸው። ስለዚህ ይሄኛው ዲጂታል መተግበሪያ ዜጎች በነፃነት በማንኛውም ሰዓት ላይ
ጥቆማዎችን እንዲሰጡ የሚያስችል ነው። ይህ ጥቆማ ደግሞ ከተሰጠ በኋላ በዘርፉ ያሉ ተቋማት ተናበውና ተቀናጅተው እንዲሰሩ የሚያስችል አሰራርን ይዞ የመጣ መሆኑን የጠቆሙት እንደዚህ አይነት አሰራሮች የተሻለ ጠያቂነት እንዲሰፍን ማንም በተለይ የህዝብን ሀብት የህዝብን ንብረት የሚመዘብር ሁሉ የሚጠየቅበት አሰራር እንዲሆን የሚያስችል ስለመሆኑ ነው የተናገሩት። እንግዲህ በመድረኩ ላይ የፌዴራል የስነ ምግባርና የጸረ ሙስና ዋና ኮሚሽነር ዶክተር ሳሙኤል ውርቃቶ ምንድነው የተናገሩት? የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተለያዩ ማሻሻያዎችን እያደረገ ነው፣ አሰራሩን እያዘመነ ነው። ይህ አሰራርን ማዘመን ደግሞ ከዘመኑ ጋር መሄድን ይፈልጋል። ከዘመኑ ጋር ሲኬድ ደግሞ የተለያዩ አማራጮችን እንዲሁ መተግበር ያስፈልጋልና ይህ ስራም እንዲሁ እንዲተገበር ያስፈለገበት ዋነኛ ምክንያት ዜጎች በነፃነት ሀሳባቸው ተጠብቆላቸው የተለያዩ ጥቆማዎችን እንዲያደርጉ ለማስቻል ነው። በቀላሉ መንገድ ለማስቻል ነው። ሞባይል ያላቸው በሞባይላቸው፣ የሌላቸው ደግሞ በኮምፒውተር አማራጮች ጭምር በመስሪያ ቤታቸው በተቋማቶቻቸው በኩል ጥቆማዎችን ሊሰጡ ይችላሉ። ይህ መተግበሪያ የተሰራው ቀደም ሲል በዜናው እንደተጠቀሰው ከአርቲፊሻል ኢንቴሊጀንስ ጋር በጋራ በመሆን ነው። 4 ወራትን ፈጅቷል ይህ መተግበሪያ ለመስራት፣ እንዲሁ ደግሞ 50 ሚሊዮን ብር የፈጀ ስለመሆኑም ነው በመድረኩ ላይ የተነሳው። ተቋማት አሰራራቸው ሊያዘምኑ ይገባል። እንደዚህ አይነት የመጡ ቴክኖሎጂዎች ደግሞ ስራዎችን የሚያቀሉና የተሻለ ጠያቂነትን በቀላል መንገድ የሚያደርጉ ስለመሆናቸው ነው የተነሳው። አጠቃላይ በመድረኩ ላይ የነበረው መልእክት ይህንን ይመስላል። አልጋነሽ አመሰግናለሁ። አሸናፊ ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ የቴሌቪዥን ቴክኖሎጂ ለመጀመሪያ ጊዜ ተሞክሮ ስኬታማ የሆነበትን ታሪክ ይዘን እንመለሳለን። እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ፣ ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሲቅርቅር በይልኝ። የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ$5 ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22/2016 እስከ መስከረም 30/2017 ዓ.ም በተለያዩ የውጭ ሀዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይበሻበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆን ለበረከቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ጋር ሆነን 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። ተመልካቾቻችን በፊታችን ቅዳሜና እሁድ በአዲስ አበባና በቢሾፍቱ የኢሬቻ በዓል ይከበራል። እሱን ወደ ተመለከቱ ዘገባዎቻችን እናልፋለን። የዘንድሮውን የኢሬቻ በዓል በተሳካ ሁኔታ ለማክበር በዓሉ በሚከበርባቸው አዲስ አበባና ቢሾፍቱ ከተሞች ዝግጅት መጠናቀቁን የኦሮሚያ ባህልና ቱሪዝም ቢሮ ገለጸ። የተደረጉ ዝግጅቶችን በተመለከተ የቢሮ ኃላፊ ጀሚላ ሁሩሱ ለጋዜጠኞች መግለጫ ሰጥቷል። ኃላፊዋ በመግለጫቸው የበዓሉ አከባበር ስኬታማ እንዲሆን የሚያስችሉ በቂ ዝግጅቶች መደረጋቸውን አብራርተዋል። ወጣቶች ሰላምን የመጠበቅ ፎሌ የኦሮሞ ወጣቶች በሁሉም መግቢያ ተደራጅተው እንግዶችን ለመቀበል የተሳታፊዎችን ሰላም ደህንነት ለመጠበቅ ባህልና ሴቱን ለማስጠበቅ
ተሰማርተው ከጸጥታ ኃይሎችና ከመላው ሕዝብ ጋር ሰፋፊ ስራዎች በዚህ ረገድ እየተሰራ ይገኛል። ሌላው ችግር እንዳይፈጠር ቅድመ ዝግጅቶች የመከላከልና የማከም ላይ የጤና ቡድኖች ኦሪንቴሽን ወስደው ድልድል ተደርጎ ሚዘጋጁም ያስፈልገው አምቡላንስ መድኃኒትና የጤና ተቋማት ክፍት እንዲሆኑና አገልግሎት እንዲሰጡ ማህበረሰቡ እንዳይቸገር ሰፊ ዝግጅት ተደርጓል። ሁሉም የባሉ ተሳታፊዎች አባገዳዎችና ሀደስንቄዎች አውጡትን መመሪያ ተግባራዊ ማድረግ እንዳለባቸው የገለጹት የቢሮ ኃላፊዋ ከባሉ ስርዓት ውጪ የሆኑ ተግባራትን ማከናወን እንደማይቻልም አሳስበዋል። ማንኛውም የፖለቲካ መዝሙሮች፣ ባንዲራዎች፣ ምልክቶች እዚህ ቦታ መታየት የለባቸውም የሚለውን አባገዳዎችና ደሲንቄዎችም ጥሪያቸውን አስተላልፈዋል። የፖለቲካ ቦታ ባለመሆኑ ማንኛውም መልክቶች ተቀርጸው ህዝብን ከህዝብ የሚያጋጩ ሌላውን ዝቅ የሚያረጉና አንዱን ከፍ የሚያረጉ መልክቶች እዚህ ቦታ መተላለፍም እንደሌለባቸው መላው ህዝብ መደረግ ያለባቸውን ብቻ አድርጎ እንዲመጣ ከዚህ ውጪ ለሌላ ፖለቲካ ማሳያ ልብሶች፣ አልባሳት፣ ዜማዎች ማይፈቀዱ እንደሆነና ክልክል እንደሆነ ታውቆ ገዳና ገዳ ብቻ የገዳ ሴቱንና ባህሉን ጠብቆ መሳተፍ ዋናነት መወሰድ ያለበት ነው። የኢሬቻ በዓል የሚከበርበትን የሆራ ፊንፊኔ ቦታ ጽዱ በማድረግ ዝግጅት ማድረጉን የቂርቆስ ክፍለ ከተማ ገለጸ። አባገዳዎች፣ አደሲንቄዎች፣ ሃይማኖት አባቶችና የሀገር ሽማግሌዎች በጋራ በመሆንም የበዓሉን ስፍራ አጽድተዋል። እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ በዓሉ በሚከበርበት ቦታ ጉብኝት ያደረጉት አባገዳዎች አካባቢውን ጽዱና ምቹ ለማድረግ የተደረጉ ዝግጅቶችን አድንቀዋል። ዘገባው የሪፖርተራችን ተስፋዬ ለሜሳ ነው። የ2017 የኢሬቻ ሆራ ፊንፊኔ ደማቅና ሰላማዊ ሆኖ እንዲከበር አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን ጥምር የጸጥታ ኃይሉ አስታወቀም። ባሳለፍነው ሳምንት የተከበረው የ2017 ዓ ም የመስቀል ደመራ በዓል አከባበር የጸጥታ ኃይሉ በሰራው የተጠናከረ ቅንጅታዊ ስራና በህብረተሰቡ ተሳትፎ በሰላም መጠናቀቁን ጥምር የጸጥታ ኃይሉ ጠቅሷል። ቅዳሜ መስከረም 25 ቀን 2017 ዓ ም በአዲስ አበባ የሚከበረው የ2017 ዓ ም የኢሬቻ ሆራ ፊንፊኔ በዓላዊ ትውፊቱን ጠብቆ በድምቀትና በሰላም እንዲጠናቀቅ ጥምር የጸጥታ ኃይሉ አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱን አስታውቋል። የጸጥታ አካላቱ ለሚያከናውኗቸው ተግባራት በተዘጋጀው የማስፈጸሚያ እቅድ ላይ በአዲስ አበባ ፖሊስ መሰብሰቢያ አዳራሽ ውይይት ሲካሄድ የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ፣ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ መድረኩን መርተውታል። በውይይቱ ላይ እንደተገለጸውም በዓሉ ባህላዊ ስርዓቱን ጠብቆ በሰላም እንዲከበር ለማስቻል በዘመናዊ ቴክኖሎጂ የታገዘ በርካታ የጸጥታ ኃይል ተሰማርቶ ወደ ስራ መግባቱ የተገለጸ ሲሆን የበዓሉን ገጽታ የሚያጠለሹ ግጭት ቀስቃሽ ጽሁፎችና መልእክቶችን እንዲሁም ከበዓሉ ጋር ግንኙነት የሌላቸውን ቁሳቁስ ይዞ ወደ በዓሉ ስፍራ መምጣት ፈጽሞ የተከለከለ መሆኑን በመድረኩ ላይ ተነግሯል። ክብረ በዓሉን ለኩይ ዓላማ ለመጠቀም የሚደረጉ ማንኛውም አይነት ህገወጥ ተግባራት በፍጹም ተቀባይነት እንደሌላቸውና ይህን ለማድረግ በሚንቀሳቀሱ አካላት ላይ ህጋዊ እርምጃ እንደሚወሰድም ተገልጿል። በዓሉ በሰላም እንዲከበር በርካታ የቅድመ ዝግጅት ስራዎች መከናወናቸውን የጠቀሰው ጥምር የጸጥታ ኃይሉ በተለያዩ ቦታዎች ላይ የአሰሳና ፍተሻ ስራዎች እየተሰሩ መሆኑን አመልክቶ ህብረተሰቡ የጸጥታ አካላቱ ለሚያከናውኑት የፍተሻ ስራ ተባባሪ እንዲሆንም ጠይቋል። በመስቀል ደመራ በዓል ላይ የተሰራውን የቅንጅት ስራ በማጠናከርም የኢሬቻ በዓልን በሰላም እንዲጠናቀቅ ለማስቻል የጸጥታ ኃይሉን በማገዝ ኃላፊነታቸውን የሚወጡ መላው የከተማዋ የሰላም ሰራዊት አባላትና ባለድርሻ አካላትን በተግባሩ ላይ እንደሚሳተፉ ጥምር የጸጥታ ኃይሉ ጠቁሟል። በአዲስ አበባ ዙሪያ ከሚገኙ የተለያዩ የሸገር ከተማ አካባቢዎች በርካታ ህዝብ በዓሉን ለማክበር ወደ ከተማችን እንደሚገባ ታሳቢ በማድረግም መላው ህብረተሰብ ከጸጥታ ኃይሉ ጎን በመቆም የበኩሉን ድርሻ እንዲወጣ ጥምር የጸጥታ ኃይሉ መልእክት አስተላልፏል። ህብረተሰቡ ለሰላም እንቅፋት የሆኑ አጠራጣሪ ነገሮች ሲያጋጥሙ በ0111 26 43 59፣ 0115 52 63 02 ወይም 03፣ 0115 52 40 77፣ 0115 54 36 78 እና በ0115 54 36 81
እንዲሁም በ987 991ና 816 ነጻ የስልክ መስመሮች ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ ጥሪ አቅርቧል። በኢሬቻ ሆራ ፊንፊኔ በዓል አከባበር ወቅት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ አስታወቀ። በርካታ ሕዝብ የሚታደምበትና አባገዳዎች፣ አደስንቄዎች እንዲሁም ጥሪ የተደረገላቸው እንግዶች የሚገኙበት የኢሬቻ ሆራ ፊንፊኔ በዓል ቅዳሜ መስከረም 25 ቀን 2017 ዓ.ም በአዲስ አበባ ይከበራል። በዓሉ በሰላም እንዲከበር የጸጥታ አካላት ትኩረት ሰጥተው ወደ ተግባር በመግባት እየሰሩ መሆናቸውንም የአዲስ አበባ ፖሊስ ገልጿል። በተለይ በዓሉ ወደሚከበርበት ስፍራ የሚመጡ ታዳሚዎች ለጋራ ደህንነት ሲባል ፍተሻ መኖሩን ተገንዝበው አስፈላጊውን ትብብር እንዲያደርጉም ተጠይቋል። ከዚህ ቀደም ሃይማኖታዊና ብሔራዊ በዓላት በሰላም እንዲከበሩ ህብረተሰቡ ከጸጥታ ኃይሉ ጋር በመተባበር ወሳኝ ስራ ማከናወኑን የአዲስ አበባ ፖሊስ አስታውሶ የዘንድሮ የኢሬቻ ሆራ ፊንፊኔ በሰላም እንዲከበር የበዓሉ ታዳሚዎችና የከተማ ኗሪ የተለመደውን ትብብር እንዲያደርጉም ጥሪውን አቅርቧል። በመሆኑም የኢሬቻ ሆራ ፊንፊኔ በዓል ተከብሮ እስከሚጠናቀቅ ከቅዱስ ዑራኤል አደባባይ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ዑራኤል አደባባይ ላይ፣ ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይና ታች፣ እንዲሁም ግራና ቀኝ ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ፣ ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ፣ እንዲሁም ለቀላል ተሽከርካሪ ጥላሁን አደባባይ ወይም አራተኛ ክፍለ ጦር ላይ፣ ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስታዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስታዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ፣ ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት አጠገብ፣ ከካሳንችስ ሼል ወደ ባምቢስ የሚወስደው መንገድ ካሳንችስ ሼል አጠገብ፣ እንዲሁም ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልኮት ህንፃ አጠገብ፣ ከመስከረም 24 ቀን 2017 ዓ.ም ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ መንገዶች ለተሽከርካሪ ለጊዜው ዝግ እንደሚሆኑ አስታውቋል። በአዲስ አበባ ዙሪያ ከሚገኙ የሸገር ከተማ አካባቢዎች በርካታ ህዝብ በዓሉን ለማክበር ከዋዜማው ጀምሮ ወደ ከተማችን የሚገባ በመሆኑም መላው ህብረተሰብ ተገቢውን አክብሮት በመስጠት የእንግዳ ተቀባይነት እሴታችንን አጉልቶ ሊያሳይ እንደሚገባም የአዲስ አበባ ፖሊስ አስታውሶ በዓሉ በሚከበርበት ዙሪያና በአካባቢው በግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን ገልጿል። በመጨረሻም ህብረተሰቡ ለጸጥታ ስጋት የሆኑ አጠራጣሪ ነገሮች ሲያጋጥሙት በ011 11 01 11 እንዲሁም በ991 ነጻ የስልክ መስመር ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ የአዲስ አበባ ፖሊስ ጥሪውን አስተላልፏል። ዋትን ነጋጅን ወር ነጋጅን ቢይ ነጋጅን ከ
ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜናዎቻችን ቀጥሏል። የሬቻና የመስቀል በዓላት በተመሳሳይ ወር መከብራቸው የቱሪዝም ፍሰቱ እንዲጨምር ማድረጉን የውጭ ሀገር ዜጎች ገለጹ። ኢሬቻ ምክንያት በማድረግ በተዘጋጀው የኦሮሚያ ቱሪዝም ሳምንት ላይ ከአውሮፓ ከአፍሪካና ከእስያ የመጡ ጎብኚዎች የራሳቸውን በዓልና አልባሳትን አቅርበዋል። አሊ ደደፎ ዝርዝራለሁ። የኢሬቻ በዓልን ምክንያት በማድረግ የኦሮሚያ ቱሪዝም ኮሚሽን በአዲስ አበባ ከተማ የኦሮሚያ ቱሪዝም ሳምንትን አዘጋጅቷል። በፕሮግራሙ ላይ የተለያዩ ሀገራት ዜጎች ተሳትፈዋል። የሩዋንዳ፣ ቡሩንዲና ኔፓል ልዑካን ቡድን የሀገራቸውን ባህል የሚያሳይ ስራዎችንም አቅርበዋል። የኢትዮጵያን ቱሪዝም ለዓለም አቀፍ ለማስተዋወቅ የኢሬቻ በዓል መልካም አጋጣሚ መሆኑን በፌስቲቫሉ ላይ ተሳተፉ የውጭ ሀገር ዜጎች ገልጸዋል። It's a good opportunity to promote Irecha also. ኢሬቻ ለዓለም አቀፉ ቱሪዝም ጥሩ አጋጣሚ ነው። የኢትዮጵያን ባህል ለቱሪስቶች በማስተዋወቅ መስቀልን ጨምሮ በኢትዮጵያ ያሉ የቱሪስት መስህቦችን ለመጎብኘት በርካታ ቱሪስቶች ይመጣሉ። ይህ ደግሞ የሀገራችን የቱሪዝም መስህቦችን በቀላሉ ሌሎች እንዲረዱ ያደርጋል። እኔ እዚህ መጥቼ የሀገራችን ምግብ እያጣጣምኩ ነው። በጣም ደስ ይላል። በዚህ በኢሬቻ ፌስቲቫል ላይ በመሳተፍ ተደስቻለሁ። የኔፓልና የኢትዮጵያ የአየር ሁኔታ እንደዚሁም ደግሞ ባህል ተቀራራቢነት አለው። እኛ ያለንን ባህልና የአኗኗር ዘይቤ በዚህ ፌስቲቫል ላይ እያስተዋወቅን እንገኛለን። ባለን አጋጣሚ ሁሉ ባህላችንን መለዋወጥ ይኖርብናል። እዚህ ለመገኘታችንና ባህላችንን ለማስተዋወቃችን የኦሮሚያ ቱሪዝም ኮሚሽንን እናመሰግናለን። በዚህ ፌስቲቫል ላይ ባየሁት ነገር ኢትዮጵያ ያኖች በጣም ደስ የሚል ባህል እንዳላቸው ነው። ያዛራለኩኩቱ ጃላላኦነ ጋደንፊኩ በኔፓል ሀገር የክነ ጥበብ ቡድን በመወከል ለኢሬቻ ወደ ኢትዮጵያ የመጣው ድምጻዊ ኪስታማ የባህል ልውውጥ በማድረግ ኢትዮጵያን በማወቅ ላይ መሆኑን ይገልጻል። ናማስቴ ፋፕልጂ አንድ ኦል ዘ ኢትዮጵያን ladies and gentlemen there salam le etiopianoch bemulu dimtsawi ney ka nepal hager ne mettawt yerecha ye tourism samint mekne bemadreg no ka nepal bebudun honen wede etiopia mettano indezi aynet medregoch bahalin lemastawok takami nacho ye nepal bahalin le etiopianoch bemasayit lay nigegnalle nyam ye etiopian bahaloch አልባሳት ምግቦችና ሌሎችንም እየጎበኘን ነው። እዚህ ያየሁት የኦሮሞ አልባሳት በጣም ደስ የሚል ነው። ባህላዊ አጨፋፈሩም እንዲሁ በጣም ደስ ይላል። ኢትዮጵያኖች በጣም ወዳቸዋለሁ። በዚህ በኦሮሚያ ቱሪዝም ሳምንት ከተለያዩ የአፍሪካ ሀገራትም የመጡ በፌስቲቫሉ ላይ የተሳተፉ ተሳታፊዎች አሉ። አሁን የሚገኙበት የቡሩንዲ ከቡሩንዲ ሀገር የመጡ ናቸው። እነሱም የራሳቸውን ባህል የቡሩንዲ ባህል ለኢትዮጵያኖች ያሳዩ ነው የሚገኙት ማለት ነው። በዚህ ኦሮሚያ ፌስቲቫል ላይ እንግዲህ ፌስቲቫሉ ብዙ አዳዲስ ነገሮችን እያሳየን ነው የሚገኘው ማለት ነው። ይሄ ደግሞ ለወደፊት ለኢትዮጵያን የኢትዮጵያን ቱሪዝም የኢትዮጵያን ባህል ለዓለም ለማስተዋወቅ በጣም የጎላ ሚና የሚጫወት ነው። This festival is very nice. ቆንጆ የኢሬቻ ፌስቲቫል በጣም ቆንጆ ነው። ዝግጅቱም በጣም ደስ የሚል ነው። እኛም እዚህ ፌስቲቫል ላይ የሀገራችን አልባሳት በማምጣት ለኢትዮጵያውያን እያሳየን እንገኛለን። ያመጣናቸው የሀገር ባህል ቁሶች ከሀገራችን ጋር የተቀራረቡ ናቸው። ለምሳሌ ይሄ ጋሻ፣ ከምግብ ደግሞ አሳ፣ የተለያዩ ስፌቶችንና ሌሎች ቁሳቁሶችን አምጥተን እያስተዋወቅን እንገኛለን። የኢሬቻ ቱሪዝም ሳምንት በተለያዩ ፕሮግራሞች በተለያዩ ቦታዎች እየተካሄደ መሆኑን ያገኘነው መረጃ ያመለክታል። የኢቲቪ 4 ማዕዘን ዜናዎቻችን ከኢትዮጵያ ቴሌቪዥን እየቀጠሉ ነው። አሁን ወደ ጅማ ኢቢሲ ስቱዲዮ ነው የምንሻገረው። ባልደረባችን ጀሚላ ጀማል እንግዳ ይዛ እየጠበቀች ነው። ጀሚላ በድጋሚ እንዴት ሁለሻል? መቀጠል ትችያለሽ? መልካም ቆይታ ይሁንላችሁ።
ዋትን ነጋጅን ዋትን ነጋጅን ወር ነጋጅን ቢይ ነጋጅን ተመልካቾቻችን በቴክኒክ ምክንያት የጅማ ስቱዲዮአችን ተቋርጧል። በኋላ ላይ ካገኘናቸው የምንመለስ ይሆናል። አሁን ወደ ሐረር ነው የምናመራው። በምስራቅ ሐረርጌና በሐረሪ ክልል አካባቢ የሚገኙ የተለያዩ ህብረተሰብ ክፍሎች በዘንድሮ ኢሬቻ በዓል ላይ ለመታደም በዓሉ ወደሚከበርበት ስፍራ ጉዞ ለመጀመር ተዘጋጅቷል። የበዓሉ ታዳሚዎችም በህብረት ሆነው በዓሉ ወደሚከበርበት ስፍራ ጉዞ ለመጀመር ሐረር ከተማ ላይ በመሰባሰብ ጀምሯል። ወረዳዎችና ግለሰቦችም መጓጓዣ ለማመቻቸት እየሰሩ እንደሆነ ነው የተገለጸው። የምስራቅና ምዕራብ ሐረርጌ ህብረተሰብ ክፍሎች በየአካባቢው ተጓዦች ተቀብለው ለማስተናገድ መዘጋጀታቸውም ተገልጿል። ከነገ ጀምሮ የበዓሉ ታዳሚዎች ወደ ሆራ ፊንፊኔ ጉዞ እንደሚጀምሩ ከምስራቅ ሐረርጌ ባህልና ቱሪዝም ጽህፈት ቤት ያገኘነው መረጃ ያመላክታል። ዋትን ነጋጅን ወር ነጋጅን ቢይ ነጋጅን የሐረር ስቱዲዮም ተመልካቾቻችን ተቋርጦ ነበር። አሁን አግኝተናቸዋል። ወደ እሳቸው አልፋለሁ። ከሐረር ኢቢሲ ስቱዲዮ እንግዳችን አቶ ከድር ቃሲም የምስራቅ ሐረርጌ ዞን ባህልና ቱሪዝም ጽህፈት ቤት ተወካይ ናቸው። አቶ ከድር እንግዳችን ስለሆኑ እናመሰግናለን። እስቲ ለበዓሉ ለኢሬቻ በዓል የተደረገው ቅድመ ዝግጅት ምንድን ነው የሚመስለው ሐረር ላይ አቶ ከድር? ጥሩ። እንግዲህ እኛም እናመሰግናለን ጥሪ ስለተደረገልን። እንተን እንደ ምስራቅ ሐረርጌ ባህልና ቱሪዝም ጽህፈት ቤትና ከአስተዳደሩ ከምስራቅ ሐረርጌ አስተዳደር ጋር ሆነን 21 የቀበሌ እንትን የወረዳ እንትንና ሁለት የከተማ አስተዳደሮች አለን። በዚህ መሃል ሁለት ሳምንታት ያሳለፍነው በህዝብ ውይይት የተለያየ ህብረተሰብ ክፍሎች ለይተነው ውይይት እያደረግን ነበር ኢሬቻ በዓል ላይ። ስለዚህ ወደ እንትን ውይይቱ የተሳተፈው ህዝብ ብዛት እስከ 50 ሺህ በላይ የሚሆን ህዝብ በዚህ ውይይት ላይ ተሳትፎ አድርጓል። ከወረዳ እስከ ቀበሌ ደረጃ ያለው ማለት ነው። በዚህ ጥሩ ዝግጅት አድርገን አሁን ወደ ሐረር ገብቶ ነገ ወደ ኢሬቻ ሆራ ፊንፊኔ ለመሄድ ዝግጅት ላይ ናቸው ማለት ነው። መልካም። አቶ ከድር እስቲ በዓሉ ስኬታማ እንዲሆን ከአጎራባች ክልሎች ጋር ያላችሁ የቅንጅት ስራስ እንዴት ነው የሚገለጸው? ለበዓሉ ድምቀት ጥሩ። እንደምታውቀው ኢሬቻ በዓል በፊት የኦሮሞ ብሔር ብቻ ነበረ ኢትዮጵያ ውስጥ የሚከበረው። አሁን የብሔር ብሔረሰቦች በዓል ሆኗል ኢሬቻ እንደምታውቀው ማለት ነው። ኢሬቻ እኛ አጠገብ ያለው ሐረሪ ክልል አለ፣ ሌላ ደግሞ ሶማሌ ክልል አለ፣ ድሬዳዋ አለ። እነሱ ጋር ሆነን ብዙ ጊዜ ከልምድ መንጻር አብረን ከዚህ ተነስቶ ወደ አዲስ አበባ የምንሄደው። አሁንም ከሐረሪ ባህልና ቱሪዝም ቢሮ ጋር ጥሩ ግንኙነት አርግተን ስንሄዱም አንድ ላይ ነው የምንሄደው። ከዚህ ወደ አዲስ አበባ ስንሄድም በተለያየ አደረጃጀት ህዝቡ ተደራጅቶ፣ ቄሮዎች ለየብቻ፣ ፎሌዎች ለየብቻ ተደራጅቶ ሰላምን ማስጠበቅ በረገድ ሁለቱም የክልልና የዞን ጸጥታ ቢሮ ጋር ተመካከረን ጥሩ ስራ እየሰራን ነበር እስካሁን። መልካም አቶ ገደር፣ ስኬታማ ሆናል ብለን እንገምታለን።
መልካም አቶ ከድር ቃሲም የምስራቅ ሐረርጌ ዞን ባህልና ቱሪዝም ጽህፈት ቤት ተወካይ ለሰጡን መረጃ አመሰግናለሁ። መልካም ቀን ይሁንልዎት። ዋትን ነጋጅን ወር ነጋጅን ይይ ነጋጅን አራት ማዕዘን ዜናዎቻችን ቀጥሏል። ተመልካቾቻችን በመግቢያ ላይ እንዳስተዋወቅኳችሁ ዛሬ ከቢሾፍቱ ኢቢሲ ግዚያዊ ስቱዲዮም ኢሬቻን የተመለከቱ ዜናዎች ይኖራሉ። በስፍራው የሚገኘው ባልደረባዬ ተስፋዬ ጫኔ ዜናዎቹን ይዘው ይጠብቃቸዋል። ተስፋዬ እንዴት ዋልክ? መቀጠል ትችላለህ። አመሰግናለሁ አልጋነሽ። ተመልካቾች እንደምን አላችሁ? እዚህ ቢሾፍቱ ከሚገኘው የኢቢሲ ግዚያዊ ስቱዲዮ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የኢሬቻ በዓል ለህዝቦች መቀራረብ፣ ለሰላምና አንድነት እንደዚሁም ትልቅ ፋይዳ እንዳለው ይገለጻል። በዘንድሮው በዓል ደግሞ ከአምስት እስከ አስር ሚሊዮን የሚሆኑ ዜጎች በቢሾፍቱ ተገኝተው በዓሉን እንደሚያከብሩት ይጠበቃል። ይህንን ጉዳይ በሚመለከት ባልደረባችን ቶማስ ኃይሉ ያዘጋጀዋል። እሱን እንከታተል። ከአዲስ አበባ 47 ኪሎ ሜትር ርቀት ላይ እንገኛለን፣ በቢሾፍቱ ከተማ። የቢሾፍቱ ከተማ ከምታስተናግዳቸው ዋና ዋና በዓላት መካከል በየዓመቱ በድምቀት የሚከበረው የኢሬቻ በዓል አንዱና ዋነኛው በዓል ነው። ይህ የኢሬቻ በዓል ታዲያ በየዓመቱ ሲከበር የኦሮሞ ሕዝብ አድርሰኛልና አመሰግናለሁ፣ አድርገህልኛልና አመሰግናለሁ፣ ከክረምት ወደ ብራ ወይም ወደ በጋ አሸጋግረኛልና አመሰግናለሁ እያለ ከአጽናፍ አጽናፍ ያለው የኦሮሞ ሕዝብ እየተሰባሰበ በዚህ በሆራ አርሰዲ የኢሬቻ በዓልን በድምቀት ያከብራል። የኢሬቻ በዓል እንግዲህ ከዚህ ከሆራ አርሰዲ ውጪ በአዲስ አበባ በሆራ ፊንፊኔ፣ በጋምቤላ እንዲሁም ደግሞ በቤንሻንጉል ጉምዝ ክልል በድምቀት ይከበራል። የመተጫጫ የመገናኛ እንዲሁም ደግሞ ሰላም፣ አንድነት፣ ፍቅር እንዲሁም ደግሞ ለቀጣይ ዓመትም ዝግጅት የሚደረግበት ልዩ ባህላዊ ክስተቶችን የሚያስተናግድ በዓል ነው። ይህ የኢሬቻ በዓል ሲከበር የተለያዩ ዝግጅቶችም በዚሁ ይከወናሉ። አባገዳዎች ይለማመናሉ። የበዓሉ ታዳሚዎችም ደግሞ በሰላም በፍቅር በቀጣዩ ዓመት ስለተሸጋገሩም ደስታቸውን፣ ሀሴታቸውን፣ ስሜታቸውን የሚገልጹበት ስነ ስርዓት ነው። በዚህ ዓመት ከአምስት እስከ አስር ሚሊዮን ህዝብም የበዓሉ ታዳሚ ይሆናል ተብሎ ይጠበቃል። የኢሬቻን በዓል ለማክበርም ቢሾፍቱ ቅድመ ዝግጅቷን አድርጋለች፣ እንዲሁም ቅድመ ዝግጅቷን አጠናቃለች። እነዚህ ቅድመ ዝግጅቶች መካከል ሆቴሎች የተለያዩ አገልግሎቶች ለመስጠት ወይንም ደግሞ ለእንግዶቻቸውን ለመቀበል ዝግጅቶችን አድርጓል። የቢሾፍቱ ከተማ አስተዳደር ደግሞ አጠቃላይ የሰላምና ጸጥታውን ሁኔታ ለማረጋገጥ ከተለያዩ የጸጥታ አካላት ጋር ቅድመ ዝግጅቶችን፣ ውይይቶችን፣ የተለያዩ መግባባቶች ላይ ተደርሷል። ይህ የምስጋና የፍቅር እንዲሁም የአንድነት በዓል ታዲያ በበርካታ ሰዎች አሁን አሁን በተለይ እየተለመደ እንዲሁም ደግሞ እየተከበረ ይገኛል። የበዓሉ ታዳሚዎች ከውጭም ከሀገር ውስጥም ሲሳተፉ ታዲያ በዚህ በሆራ አርሰዲ እየተገናኙ ፍቅር፣ አንድነት፣ ሰላም እንዲሁም ደግሞ የተለያዩ ጭፈራዎችን ባህላዊ ክዋኔዎችን ጨምሮ የሚያከብሩበት እንዲሁም ደግሞ የሚታደሙ ሰዎችም የሚተጫጩበትም ጭምር ነው። ይህ የኢሬቻ በዓል ከገዳ ስርዓት ዋነኛ ሁነቶች ወይንም ደግሞ ስርዓቱ ዋነኛ ማዕከሎች መካከል አንዱ የኢሬቻ በዓል ነው። ሆራ አርሰዲ በባህላዊ ክዋኔዎችን ከመከናወናቸው በዘለለም የተለያዩ ሀብቶችም ያሉት ነው። በርካታ አይነት ዝርያ አይነት ያላቸው የአሳዎች መገኛም ነው። የተለያዩ ሰዎችም ደግሞ ለመዝናናት ለቱሪዝም አገልግሎትም ጭምር ከፍተኛ ጥቅም ያለው ሀይቅ ነው። በየዓመቱ የሚከበረው የኢሬቻ በዓልን ወንዙን ሳይለቅ እንዲሁም ደግሞ ባህላዊ እሴቱን ሳይለቅ እንዲሁም ለተቀጣይ ትውልድም እየተሸጋገረ ሞቅ ደመቅ እያለ የቀጠለ በዓል እንደሆነ የሚያመላክት ሌላኛው ክስተት ነው። ተመልካቾች እንቀጥላለን። ለኢሬቻ በዓል አከባበር በቢሾፍቱ ለሚገኙ እንግዶች ደማቅ አቀባበል ለማድረግ መዘጋጀታቸውን የከተማዋ ነዋሪዎች ተናገሩ። የከተማዋ ነዋሪዎች አስተያየት ባልደረባችን ቶማስ ኃይሉ አሰባስቧል፣ እንደሚከተለው ይቀርባል። ኢሬቻን ቅድመ ዝግጅት በቢሾፍቱ ላይ እየሰራ ነው። ኦኬ። ምንድነው ኢሬቻ ምን ይመስላል? አሁን የሚከበረው በዓል የእናንተስ ቡድን እስከ መቼ ነው ይሄንን ጭፈራችሁን የምትቀጥሉት? እኛ የምንቀጥለው
ማለት ባህል ማስተዋወቅ ይቀጥላል መቋረጫ የለውም እና ሬቻ እስከሚደርስ ይባንላለን የጀመርነውም ከመስከረም አንድ ጀምረን ነው እያልን ያለ ነው ማለት ነው እና ይቀጥላል እስከ ሬቻ ማለት ነው እንግዲህ ሬቻ ሲታሰብ እንግዲህ በርካታ ሰዎች ይመጣሉ እዚህ እነሱንስ እንዴት ነው የምትቀበሉት እንዴት ነው ከእነሱ ጋር የሚኖራችሁ ግንኙነት ከእነሱ ጋር በጣም ብዙ ነገር ነው እንትን የምንጠብቀውም እኛም ደግሞ ሬቻን በጣም በሚደምቅ ሁኔታ እናሳልፋለን ብለን ተስፋ እናደርጋለን ሬቻን ምን ማለት ነው ለእናንተ ሬቻ ማለት አንድነታችን እና በቃ ባህላችን ነው የምናስተዋውቀው ከሁሉ ውስጥም ደግሞ አንድነት ሬቻ ማለት ነው አንድነት ፍቅር ነው አዎ ፍቅር ነው ከተራ በቃ ጭፈራችን አዎ የሴት ነው አይደል ወንድ አይ ወንድ የለም እሺ እዮ ያ ባቦ ብራያ ዳንጉሌዮ እዮ ያ ባቦ ብራያ ዳንጉሌዮ እዮ ያ ባ ሬቻቹኒ ወንጋ አካቦን ከኘት ፍሌ ኢሬቻ ቀደምት አባቶቻችን ባስተላለፉልን መሰረት በድምቀት የምናከብረው በዓላችን ነው። በየአመቱም በናፍቆት የምንጠብቀው ነው። የምንደሰትበትም በዓል ነው። በባህላችን መሰረት በየአመቱ የኢሬፈና ስርዓትን እንፈጽማለን። ኢሬቻ በዚህ ከተማ ውስጥ በጣም ትልቁ በዓል የሚባለው ኢሬቻ ነው። በጣም ብዙ ሰው ነው የሚያስተናግደው እና በዚህ በዓል ላይ ብዙ ሰው እንደመካፈሉ መጠን የቢሾፍቱ ከተማ ደግሞ በእንትን በሰላም በፍቅር እንግዶችን ለመቀበል ተዘጋጅተን የሚጠብቀው እና ኢሬቻ የሰላምና የፍቅር በዓል እንደመሆኑ መጠን እኛም ያው ከተማው ከተማው አስተዳደር ጋር በመሆን ወጣቱም አዛውንቱም ልጆች ሁሉም ባለው አቅም ወጥቶ በሰላም በጤና በፍቅር እንዲመጡልን እየጠበቅናቸው ነው እንላለ ኢሬቻቹን አዳ ኦሮሞ ኢሬቻ የኦሮሞ ባህል ነው እንግዶችም ለባሉ ይመጣሉ እንደ ቢሾፍቱ ከተማ እንግዶችን ለመቀበል ተዘጋጅተናል መተው በአሉን በደስታ እንዲያሳልፉ ነው የምንፈልገው። ባህላዊ አልባሳት ቀደምት አባቶች የሚታወሱበት እንደዚሁም ደግሞ ታሪክ የሚተላለፍበት በመሆኑ ወጣቶች ባህሉንና ወጉን በጠበቀ መልኩ ሊለብሱት እንደሚገባ አባገዳዎች አሳሰቡ። ከዘመኑ ጋር መዘመን ተገቢ ቢሆንም እሴቱን በጠበቀ መልኩ ሊሆን እንደሚገባም አባገዳ አባቶች ተናግረዋል። ይህን ጉዳይ በሚመለከት ባልደረባችን ፍሬ ተረታ ተጨማሪ ዘገባ አላት። የኢሬቻ ፌስቲቫል የኦሮሞ ህዝብ ለአምላኩ ምስጋና የሚያቀርብበት ብቻ ሳይሆን ለዘመናት ቅርሶቹና የአንድነቱ ማሳያ ሆኖ ቆይቷል። ለዚህ መገለጫዎቹ ታዲያ የፌስቲቫሉ ተሳታፊዎች የሚለብሱት በቀለማት ያሸበረቁ የባህል አልባሳት፣ ጌጣጌጥና የኪነ ጥበብ ስራዎች የተመልካችን አይንና ቀልብ ከመሳብ አሻገር የማንነቱ መገለጫዎች መሆናቸው ይነገራል። ይሁን እንጂ ከቅርብ አመታት ወዲህ ዘመናዊነት የባህላዊ አልባሳት ስርዓትና ወጉን እየበረዘ ነው ይላሉ። አባገዳዎች ወጣ አዳጀቹን መቃኑን ሄማ አዳዱር ኦሮሞን ቀብዱ የኦሮሞ ባህል ልብስ ጥንት ኦሮሞ የነበረውን ባህል ያስተዳደር ስርዓት እና ወጉን የሚያንጸባርቅ ነው። አሁን ወጣቶች በሚለብሱት ላይ ግን ይህን ሴት ይያያን አይደለም የዘመናዊነት ተጽዕኖ እየታየበት ነው። ሞዴል ሲሳይ ሞቱማ ባህላዊ አልባሳት ከዘመናዊ ጋር ሲጣመሩ ባህሉንም ዘመኑንም የሚገልጹ በመሆኑ በአብዛኛው ወጣት ተመራጭ አድርጋቸዋል ይላል። የባህል ልብስ አንዳንዴ ባለው መቀጠልም እንደሃለው ነው የሆነ ነገር ደግሞ መጨመር አለብን። በሁሉም ነገር እንደዛ ነው አይደለ? የሆነ ነገር ከነበረው ላይ እኛ ጨምረን በዲዛይን ሰርተን ስንለብሶ ሞር ውበትም ይሰጣል። አሁን ከላይ የለበስኩት ነገር አሁን የጥለቱ የልብስ የራያ ነው። ራያ ልብስ ነው። ከስራለው ደግሞ ዘመናዊ ነው። ይሄ ምንድነው? ቀድሞ አባቶቻችን የሚለብሱት ነገር ከዚህ እነሱ ያሰረከቡን ነገር ሲሆን እኔ ደግሞ ከስር ሱሪ የለበስኩ ደግሞ ያው ዘመናዊ ነው። አልባሳቱ ከውበት ባለፈ ቀደምት አያቶች የሚታወሱበት ታሪክ የሚሸጋገርበት መሆኑን በመዘንጋት ከባህሉ የወጡ ትዕዛዞችን ይዘው የሚመጡ ደንበኞች አሉ የሚለው ደግሞ የኦሮሞ ባህላዊ አልባሳት ዲዛይነር የሆነው ዳንኤል ነው። ሰዎች አሁን የሆነ ልብስ ሀዞ ሲያሰሩ ከባህሉ ከአካባቢው ባህል ወጣ ያለ ሌሎች ላይ ስለብሱትም ስናይ እኛ ጋር መጥቶ ሲያዙን ምንድን ነው የሚያደርጉት? በፊት የነበረው ትክክለኛ ባህል አለ። ዱሮ አባቶቻችን ሲጠቀሙ የነበረው ያቺን ጥለት ይወስዱና ሌላ ጥለት ደግሞ የሚፈልጉት ደስ የምትላቸውን ይመርጡና ከጎን ተደርጎ እንዲሸመንና እንዲሰራላቸው ይፈልጋሉ። ይሄ ደግሞ ምንድነው? ባህሉን ያበላሽ ነው የሚሄደው።
ከዘመኑ ጋር መዘመን ተገቢ ቢሆንም ሴቱን በተጠበቀ መልኩ ሊሆን ይገባልም ተብሏል። ድሮ አጎዛ ይለበሳልና ባህሌ ነው ብሎ ሰው አጎዛ ተለብሶ አይሄድም። ድሮ ፊት ራቁቱን ይሄዳል እና ባህሌ እሱ ነው ብሎ ራቁቱን አይሄድም። ባህል ያድጋል። ግን ወዴት ነው ማደግ ያለበት ነው? ዝም ብሎ ከመንደር ቀርቶ ከሄደ መጥፎ ነው። አባቶቻችን ሲለብሱ የነበረው ያውኑት ይውልድ መጠቀም አለበት ማለት አይደለም። መሻሻል አለበት፣ በዘመን አለበት፣ ዘመናዊ ሆኖ መሰራት አለበት። ግን ጥለቱን ሽመናው ሲሰራ የነበረውን መቀየር አንችልም። ክር መጨመር አንችልም። ክር የሆነ ነገር ከጨመርንበት ደስ ስለሚልም ብቻ ጨምረን የምንሰራ ከሆነ ያኛውን ባይል እያጠፋ ነው የሚሄደው። ረስ ምንድን ነው መደረግ ያለበት? ዲዛይነሩ ጋር ብቻ ከቻለ ያንን ሰው መርጦ ለማሰራት ሲመጣ አይ ጥለቱ እንዳለ ይሁንልና ዲዛይኑን ቀይሬ በዚህ ይካሄድ በፎቶ ማስመረጥ ወይ ደግሞ ሰውየው ከስተመሩ ይዞ የመጣውን ፎቶ ተቀብሎ ከራሱ ጋር አስተያይቶ ማስረዳት። ታሪክ ሳይበረዝ ከትውልድ ወደ ትውልድ እንዲተላለፍ ሁሉም የኃላፊነቱን እንዲወጣ አባገዳዎች ጠይቀዋል። በዚህ በቢሾፍቱ ከተማ የሚከበረውን የሆራ አርሰዴ የኢሬቻ በዓልን ለማድመቅ የተለያዩ የዲዛይን ያላቸውን የባህል ልብሶችን እየገዙ መሆኑን የከተማዋ ነዋሪዎች ተናገሩ። የከተማዋ የባህል ልብስ ሻጮችም ባህሉን የጠበቁ ዘመናዊ ልብሶችን እያቀረቡ ስለመሆኑ ተናግረዋል። ይህንን ጉዳይ የምትነግረን ደግሞ ባልደረባችን ሀምራዊት ብርሃኑ ነች። አሁን የምገኘው በቢሾፍቱ ከተማ የባህል አልባሳት ገበያ ምን ይመስላል የሚለውን ለመቃኘት ነው። በተለይ የአደባባይ በዓላት ከሆኑት አንዱ የኢሬቻ በዓል አንዱ ነው። እንግዲህ በዚህ በኢሬቻ በዓል ምን አይነት ልብሶች ይለበሳሉ፣ ምን አይነት ዲዛይኖች ውስጥ ቀርበዋል የሚለውን እንመለከታለን። አብራችሁን ቆዩ። አቤት። እንኳን አደረሳችሁ። እንኳን አብሮ አደረሰ። እንዴት ነው ዝግጅት ለኢሬቻ በዓል? ጥሩ ነው። በተለያየ አይነት በዲዛይንም በባህላዊ ነገርም እየሰራ ነው። ወለጋ በተለያየ ጉጂም በተለያየ ዲዛይን ሸሚዞቹን፣ ቀሚሶቹን እነዚህ ባህላዊ ነገር ደግሞ እቃዎች እነዚህ ቆሪ ምናምን የሚባሉ አሉ። እነዚህ በተለያየ በአርሲ በባህሌ በተለያየ ከለር በአባገዳ ከለርም ሴቶች የሚይዙት ሲቄ በጣም እንትናለው። ሴቶች ናቸው የሚይዙት? አዎ። በጨለም ይሰራል። ይሄ በአባቅዳ የተሰራ ነው። በጨለም ይሰራል። ይሄ ደግሞ ቦኩ ይባላል። ወንዶች ማለት ነው። አባቅዳ የሚይዙ ይሄ ማለት ነው። ቦኩ ደግሞ ለወንዶች እንደዚህ መሬት አይነካም፣ እንደዚህ ነው የሚያዘው ማለት ነው። አባቅዳ ይይዛል። ይሄ ደግሞ የሀረር ማለት ነው። ከቢጫው ሽንሽን ያለው ቀሚስ አለ። የሀረር ማለት ነው። የሀረርጌ ሴቶች የሚያረጉት አንገት ላይም ግንባር ላይም ይደረጋል ማለት ነው። ይሄ ደግሞ በአባ ገዳ ማለት ነው። ጨሌው ባ ላይ ከዚች ጋር የሚያዝ ነው። እሱ አንድ ላይ ስለሆነ እንደዚህ ይሁን። አንገትሽም ላይም ስታረጊ ብቻውንም ማረግ ትችያለሽ ቀሚስ ጋር ይሄ ማለት ነው። ይሄ ደግሞ ዲዛይን የተደረገ የቦረና ማለት ነው። አሁን ዲዛይን እየተደረገ ባህል አልባሳትን በዘመናዊ መልክ አዎ፣ ኦሪጅናሊቱን ሳይለቅ ራያ ከሚሴ ምናምን የሚያደርጉት ልብሶች ሆኖ ይሄ ጥለት የነሱ ነው። ይሄን ደግሞ በሞደርን እንደ ሸሚዝም እንደ ኮትም ሁልጊዜም መልበስ ትችያለች። ስለዚህ ይሄም በጉጂ ወጣቶች በሚፈልጉ ይሄም በከሚሴ በተለያየ ማለት ነው ዲዛይን አድርገን እንደ ቦዲ ነገር ወንዶች ማድረግ ይችላሉ። ይሄን ብቻ አድርጎ መሄድ ይችላሉ ማለት ነው። ብዙ ሰዎች ያዛሉ ለኢሬቻ በትዕዛዝ በተለይ በዘመናዊ መልክ። አዎ፣ በዘመናዊ ይሄው እንደ ኮትም ተደርጎ ይሰራል ማለት ነው። እንደዚህ በዘመናዊ መልክ መሰራታቸው ምን አይነት ጠቀሜታ አላቸው? የስራ እድልም ለመፍጠር ማህበረሰቡም ለማስተዋወቅ ባህሉንም እንደ ሀገርም እንደ ዓለም አቀፍም ለማስተዋወቅ ይሄ እኮ ኤክስፖርት ብታደርጊ ችግር የለውም። ስለዚህ ጥሩ ዝግጅት እያደረጋችሁ ነው? አዎ፣ እያደረግን ነው። ለዛ ደርሰ እሺ፣ እሺ፣ ሰላም። እንዴት ዋላችሁ? በጣም አምሮብሃል። እንዴት ነው የኢሬቻ ዝግጅት? እኔ የኢሬቻ በዓል በፊት እንደዚህ የባህል ልብስ ለብሼ አይደለም ያሳለፍኩት። ዝም ብዬ በቃ ያለውን ለብሼ ነው የሚያሳልፍ። ግን ዘንድሮ እስቲ ለምን አልገዛም ብዬ ነው ወደዚህ መጣሁት ማለት ነው። ዛሬ ባህላችን እንደዚህ ማሳያት ለሀገራችንም በጣም ጥሩ ነው። አንድነታችን በዛ በኩል ይታያል ማለት ነው። እና ውበታችን በባህላችን ነው የምናሳ። እንኳን አደረሳችሁ ለኢሬቻ በዓል።
እንዴት ነው ዝግጅት ምን ይመስላል? ዘንድሮ ለየት ያለ ዲዛይን ይሄን የመጣው ብለሽ መታሰይኝ ልብስ አለ? ለምሳሌ በቤተሰብ የተሰራ አዎ ጥልፍ ነው አዲስ ናት እጭኛው በጣም ነው መታመው ከበዓላት ውጪም ሊለበስ ነው ማለት ነው ይለበሳሉ አሁን ማለት አሁን ሬቻን ብቻ አይደለም የሚሰራው አመቱ ሙሉ ነው መንሰራው ልብስ አገኛለሁ ወይ ራባል ነው አዎ አለ እጭኛው ለዚህ ጥልፍ ናት ለሬቻ በዓል ዝግጅት ያረክ ነው አሁን ለባል እንዲህ ዝግጅት ጀመረናል። እሺ አንዳንድ ነገሮችን ማምራት ጀመረናል። ለአዲስ ዲዛይኖች ይመጣሉ በየአመቱ የተሻሻለ እየመጣ ስለሆነ አሪፍ አሪፍ ልብሶች እየገቡ ነው። በጣም ነው የሚያምረው። የባህል ልብስ ስለልብስ ያለው ስሜት ምን ይመስላል አንተ? ደስ ይላል። ባሉ የሰላም የጤና የብርጽግና እንደወደለን እንመኛለሁ። አመሰግናለሁ። ሁሉም ሰው እየገዛ ነው ያለው። እኔም ለአንዳንድ ፕሮግራም የሚሆን እስቲ ምን አይነት ልብስ ትመርጭልኛለሽ? እስቲ ቺያት ሳይዙ አሳፋጥላችሁ። ይሄ ቆንጆ ይመስላል። እስቲ ለለካውና ከዛ ደግሞ እንወሰንበታለን። ሊነ ቆንጆ ነው አይደል? አምሮብኛል። እንግዲህ ተመልካቾቻችን እንደምትመለከቱት የባህል ልብሱ በጣም ቆንጆ ነው ወስጃለሁ። እንግዲህ የባህል ልብሶቻችን የርስ በርስ ግንኙነታችንን ከማጠናከር ባለፈ የስነ ልቦና ቅርርብነትንም የሚፈጥር ነው። እንግዲህ እነዚህን የባህል አልባሳቶች ሁላችንም በእያለንበት አካባቢ ያለንን የባህል አልባሳቶችን ለብሰን አምረን ተውበን ኢሬቻ ላይ እንገናኝ። ተመልካቾች እዚህ ቢሾፍቱ ከሚገኘው የኢቢሲ ግዚያው ስቱዲዮ ዜናዎቻችን አሁንም እንደቀጠሉ ናቸው። ቀደም ሲል ስናነሳ እንደነበር የኢሬቻ በዓል በመጪው ቅዳሜ በአዲስ አበባ በማግስቱ እሁድ ደግሞ በዚህ አሁን በሚገኝበት በቢሾፍቱ በድምቀት እንደሚከበር ይታወቃልና ከዚሁ ጋር በተያያዘ ባልደረባችን ሐምራዊት ብርሃኑ ደግሞ በዚህ በቢሾፍቱ ከተማ ምን አይነት ዝግጅት እየተደረገ ነው የሚለውን ነገር ልትነግረን በቀጥታ መስመራችን ላይ ነው የምትገኘው። ሐምራዊት እንደምን ውለሻል? እስኪ ተዘዋውረሽ በጎበኘሽባቸው አካባቢዎች በተለይ በዚህ በቢሾፍቱ ከተማ አጠቃላይ ያለው ዝግጅት ምን ይመስላል የሚለውን ብታስቃኝን። አመሰግናለሁ። እንግዲህ ተስፋዬ የ2017 የኢሬቻ በዓል በፊታችን ቅዳሜና እሁድ ይከበራል። እንግዲህ ቅዳሜ በሆራ ፊንፊኔ፣ እሁድ ደግሞ አሁን ባለውበት በዚህ በቢሾፍቱ ከተማ የሆራ አርሰዴ የኢሬቻ በዓል ነው የሚከበረው። እንግዲህ ለዚህ በዓልም ለማክበር የቢሾፍቱ ከተማ የተለያዩ ዝግጅቶችን እያደረገች ነው የምትገኘው። በተለይም ደግሞ በከተማው እየተመለከትኩ የምገኘው በጎዳናዎች ላይ፣ በህንፃዎች ላይ እንደዚሁም ደግሞ በተሽከርካሪ አገልግሎት የትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ላይ በገዳ ባንዲራ ደምቃ ነው የምትገኘው። እንደዚሁም ደግሞ በተለይ ደግሞ ለበዓሉ ታዳሚዎች ለመሄድ ምቹ እንዲሆን ለተለያዩ አገልግሎቶች እንዲሆኑ የአስፋልቱ ዳርቻዎችን በማጽዳትና ምቹ በማድረግ የተለያዩ ዝግጅቶችና ጽዳትም እየተደረገ ነው የሚገኘው። ሌላው እንግዲህ የቢሾፍቱ ከተማ ነዋሪዎች እንግዶችን ለመቀበል የሚያስችል የተለያዩ ዝግጅቶችን እያደረጉ ነው በከተማው በመንገዱ ዳርቻ ላይ ማለት ነው። በተለይም ከቡና ጀምሮ የተለያዩ አገልግሎቶችን እንዲያገኙ ለመራመድ ምቹ እንዲሆን አካባቢያቸውን በራቸውን እንደዚሁ እያጸዱና ምቹ እያደረጉ እንደሚገኝ ነው ያየሁት። ሌላው እንግዲህ ሆቴሎችም እንደዚሁ እንግዶች ሲመጡ የምግብና የመጠጥ አገልግሎት ለማግኘት እንዳስችላቸው እጥረት እንዳያጋጥም ከዛሬ ጀምሮ የተለያዩ የምግብና ለምግብነትና ለመጠጥነት የሚውሉ ግብአቶችን እያስገቡ እያስተካከሉ እያዘጋጁ ናቸው የሚገኙት። ሌላው እንግዲህ በጎዳናዎች ላይ ያየው የሚገኘው ለበዓሉ ድምቀት የሚሆኑ አልባሳት እንደዚሁም ደግሞ ለበዓሉ ድምቀት የሚሆኑ እንደዚሁ ቁሳቁሶችም እየተሸጡ ናቸው። ቲሸርቶች፣ የተለያዩ ጮጮዎች የመሳሰሉ ነገሮች እየተሸጡ ናቸው። እንግዲህ ይህ ጥሩ ግብይት እያየሁ ነው ያለሁትኝ። እንደዚሁም ፎሌዎችም አሉ። ፎሌዎች የገዳው ስርዓትን የሚያስከብሩ ከጸጥታ አካላቱ ጋር በመሆን ወጣቶች የተለያዩ የማህበረሰብ ክፍሎች ሆነው ይህንን በከተማው የሚከበረውን የሆራ አርሰዴ የኢሬቻ በዓል በሰላም እንዲጠናቀቅ እንደዚሁም ደግሞ ሰላሟ እንዲጠበቅ ከተማዋም የተለያዩ የፍተሻዎች እንደዚሁም ደግሞ እንግዶች ሲመጡ ደግሞ ወዴት ነው መሄድ የምትፈልጉት የአቅጣጫ የመጠቆም ስራ የተለያዩ ስራዎች እየሰሩ ናቸው። በአጠቃላይ እንግዲህ የቢሾፍቱ ከተማ የሆራ አርሰዴ የኢሬቻ በዓልን በሞቅ ደመቅ ባለ መንገድ ለማክበር የተለያዩ ዝግጅቶችን እያደረገች ነው። አሸብርቃለች እኔ እንዳየዋት።
መልካም ባልደረባችን ሐምራዊት ብርሃኑ በቢሾፍቱ ከተማ ቅኝት አድርገሽ ላደረሽን መረጃ እናመሰግናለን። በዚሁ ከዚህ ከቢሾፍቱ ከሚገኘው የኢቢሲ ጊዜ ስቱዲዮ ነበሩን ዜናዎች እነዚህ ናቸው። ተመልካቾች ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ተስፋዬ ጫኔ ነበርኩ። ወደ ዋናው ስቱዲዮ ልመልሳችሁ። አልጋነሽ ወደ አንቺ። አመሰግናለሁ ተስፋዬ፣ መልካም ቀን ይሁንልህ። አራት ማዕዘን ዜናዎቻችን ቀጥለዋል። ተመልካቾቻችን ከኢሬቻ በዓል ውጪ ወዳሉ ዘገባዎች እናልፋለን። በአማራ ክልል የሚታየው የጸጥታ ችግር ተማሪዎችን ከትምህርት ገበታቸው በመነጠል በተለይ ደግሞ ሴት ተማሪዎች ያለ እድሜያቸው ወደ ትዳር እንዲገቡና ለውስብስብ ችግሮች እንዲጋለጡ እያደረገ መሆኑ ተገለጸ። በምዕራብ ጎጃም ዞን ብቻ ባለፈው ዓመት ከ110 በላይ ሴቶችና ህጻናት ጾታዊ ጥቃትና ጎጂ ባህላዊ ድርጊቶች እንደተፈጸመባቸውም ተገልጿል። ይህን ዋጋቸው በዚህ ጉዳይ ላይ ዝርዝር አዘጋጅቷል። በአማራ ክልል ከአንድ አመት በላይ የዘለቀው የጸጥታ ችግር በትምህርት አሰጣጡ ላይ ከፍተኛ ጫና ፈጥሯል። በክልሉ በርካታ አካባቢዎች አሁንም ትምህርት ቤቶች አልተከፈቱም። የምዕራብ ጎጃም ዞን ፍኖተ ሰላም ከተማ ነዋሪዎችም ተማሪዎች ከትምህርት ገበታቸው በመፈናቀላቸው ምክንያት በተለይም ሴት ተማሪዎች ለውስብስብ ችግሮች እየተዳረጉ መሆኑን ተናግረዋል። በዚህ በጦርነቱ ምክንያት በጣም ይሄ ነው የሚባል አይደለም፣ ከባድና ከባድ ችግር ነው። ተማሪዎች በቤታቸው ውለው ምንም አይነት ተስፋ እንዳይኖራቸው አድርጓል። ህይወታቸውን ተስፋቸውን አጨልሟል። ያለ እድሜ ጋብቻ ትምህርታቸውን ሳይጨርሱ ወደ ትዳር አለም መግባት ማሰብ። ሴቶች በወላጆችም የስራ ጫና ይደርስባቸዋል። ቤት ውስጥ ነው የሚውሉ፣ የሚሄዱበት የላቸውም። ወንዶችም ደግሞ ያልተባለ አላስፈላጊ ሱስ ውስጥ እየገቡ ነው፣ እየተበላሹ ነው። ጫት መቃም፣ ሲጋራ መጨስ፣ እንደዚህ አይነት ቦታ ላይ ነው የሚውሉ፣ ምክንያቱም የሚውሉበት ስለሌለ ማለት ነው። የምዕራብ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታዬ ፈንቴ ዞኑ በ2017 የትምህርት ዘመን በሁሉም የትምህርት እርከን ላይ ለማስተማር ካቀደው 396,000 በላይ ተማሪዎች ውስጥ 206,000 ወይም 52 በመቶ የሚሆኑት ሴቶች ናቸው ብለዋል። በዞኑ በሰባት ወረዳዎች ትምህርት ቢጀመርም ወደ ትምህርት ቤት የሚመጡ ተማሪዎች ቁጥር ግን ከሚጠበቀው በታች መሆኑን ተናግረዋል። ትምህርት በመቋረጡ ምክንያት ዘርፈ ብዙ ጉዳት እያስከተለ ቢሆንም በተለየ ሁኔታ ደግሞ በሴቶች ላይ እያሳደረ ያለውን ተጽዕኖ በውል ተረድተው የጀመርነውን የመማር ማስተማር ስራ ለማጠናከር ተማሪዎች ወደ ትምህርት ቤት እንዲመጡ ከተለያየ ስጋት እናቶች፣ ሴቶች፣ ወላጆች ነጻ ሆነው ልጆችን ወደ ትምህርት ቤት እንዲልኩ የራሳቸውን ኃላፊነት መወጣት አለባቸው። የምዕራብ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ስለና ዘሪሁን በዞኑ አንድ ዓመት በተሻገረው የጸጥታ ችግር ምክንያት ሴት ተማሪዎች ከትምህርት ገበታቸው በመፈናቀላቸው ለጾታዊ ጥቃት፣ ለልጅነት ጋብቻና ለመሰል ችግሮች መጋለጣቸውን ገልጸዋል። የአስገድዶ መድፈር፣ የልጅነት ጋብቻ፣ ሌሎች የጉልበት ብዝበዛ ሂደቶችም ከትምህርት ገበታቸው ውጭ በመሆናቸው የተነሳ እስካሁን ባለን መረጃ ገና መረጃችን የምናጠራው ሆኖ ወደ 110 የሚሆኑ ህጻናትና ሴቶች የዚህ ችግር ተጋላጭ የሆኑበት ሁኔታ አለ እና ከትምህርት ገበታቸው ሴቶች ከትምህርት ገበታቸው ወደኋላ ማለታቸው ለውስብስብ ችግርና ላላስፈላጊ ጾታዊ ጥቃትና ሌሎች ጎጂ ልማዳዊ ድርጊቶች የተጋለጡበት ሁኔታ መኖሩን በዚህ በ2016 በጀት ዓመት ያሳለፈው ዳታ ያሳየናል ማለት ነው። በሴቶችና ህጻናት ላይ እየደረሰ ያለውን አካላዊና የስነ ልቦና ጉዳት ለመከላከል ሁሉም ወገን ዘላቂ ሰላም እንዲመጣም የበኩሉን እንዲወጣም ጠይቀዋል። ዋናው መሰረቱ ሰላም ነውና ሁሉም ማህበረሰብ በተለይ የተለየ እንክብካቤና የተለየ ትኩረት ለህፃናትም ሆነ ለሴቶች ስለሚያስፈልጋቸው ሰላሙ እንዲመጣ በጋራ መስራት፣ በጋራ መረባረብ፣ ህፃናትም ከትምህርት ገበታቸው ወደ ኋላ እንዳይሉና እናትም የወላድ መካን ሆና እንዳትቀር ሁሉም ማህበረሰብ የየራሱን አስተዋጽኦ ማድረግ አለበት የሚል መልእክት ጭምራለኝ። በአማራ ክልል በ2017 የትምህርት ዘመን በሁሉም የትምህርት ደረጃ ከ8 ሚሊዮን በላይ ተማሪዎችን ለማስተማር ቢታቀድም እስካሁን ወደ ትምህርት ቤት የመጡት ግን ከ3 ሚሊዮን እንደማይበልጡም ተገልጿል። ተመልካቾቻችን አሁን ደግሞ የምናልፈው ካፍታ በኋላ ጠብቁን ወዳልናችሁ ዘገባችን ይሆናል። የቴሌቪዥን ቴክኖሎጂ ለመጀመሪያ ጊዜ ተሞክሮ ስኬታማ የሆነው በስኮትላንዳዊ ሳይንቲስት መስከረም 22 ቀን 1918 ዓ.ም በዚሁ ሳምንት ነበረ። ጆን ሎጌ ቤርድ በታሪክ 10 ታላላቅ የስኮትላንድ ሳይንቲስቶች መካከል
አንዱ ለመሆን የበቃ ሰው ነው። ማህሪ ዓለሙ በሳምንቱ በታሪክ እንዲያስቀኛናል። It is now 12 years since this apparatus showed the transmission of outline images to the public for the first time. ባንደኛው ያለም ጦርነት ምክንያት የመጀመሪያ የዲግሪ ትምህርቱን ለማቋረጥ ተገዷል። ያም ቢሆን በግል የኤሌክትሪክ ኩባንያ ተቀጥሮ የኤሌክትሪክ መንደስና ዘርፍ ላይ መሰማራት ችሏል። በጤና ክል ምክንያት የኤሌክትሪክ መንደስና ስራውን ካቆመ በኋላ ትኩረቱን ከወጣትነቱ ጀምሮ ቀልቡ ስቦት ወደ ነበረ ጉዳይ አዞረ። ስኮትላንዳዊው ጆን ሎግቤርድ ይህም ተንቀሳቃሽ ምስሎችን የሚያስተላልፍ መሳሪያ መስራት ነበር። በመጀመሪያ የቴሌቪዥን ካሜራ አንድን ትይንት ወይም ምስሎችን ወደሚያነብ መሳሪያ እንዲገባ ያደርጋል። ይህም የታተሙ ገጾችን እንደማንበብ ማለት ነው። ይሁን እንጂ መሳሪያው ምስሎችን የሚያነበው ቃላትን በሚያነቡበት መንገድ ሳይሆን በስዕሉ ውስጥ የሚገኙ ነጥቦችን ወይም ፒክስል በማንበብ ላይ ነው። ይህንኑ መሳሪያ የተመለከተውን ምስል ወደ ሌላ ቦታ ማሰራጨት እንዲቻል ወደ ኤሌክትሮኒክስ ቪዲዮ መረጃ እንዲለውጥ ያደርጋል። በኋላም የመቀበያ መሳሪያው የደረሰው መረጃ ወደ ተንቀሳቃሽ ምስል ይቀየራል። እነዚህ ሂደቶች ከተላለፉ በኋላ ነው የቴሌቪዥንን አሰራር ያሳየው የመጀመሪያው ስኮትላንዳዊ ሰው ጆን ሎግቤርድ ተብሎ መጠራት የጀመረው። With these pictures of the original television apparatus now in the South Kensington Museum, we introduce Mr. John Baird, the inventor. የቤርድ የቴሌቪዥን ካሜራ መጀመሪያ ላይ በጥቅል መልክ የተዘጋጁ ወደ 30 የሚጠጉ ቀዳዳዎች ያሉት ክብ መሳሪያ ወይም ዲስክ ነበረው። ዲስኩ በሚሽከረከርበት ጊዜ ቀዳዳዎቹ ተከታትለው የሚመጡትን ምስሎች በማንበብ የብርሃን ጨረርን ወደ ኤሌክትሪክ ኃይል ሊለውጥ በሚችል ባትሪ ላይ እንዲያርፍ ያደርጋሉ። ባትሪው ደግሞ ወደ መቀበያ መሳሪያው የሚተላለፍ የቪዲዮ መረጃ ያስገኛል። በመቀበያ መሳሪያው ውስጥ መረጃው እንዲጎላ ይደረግና ተመሳሳይ በሆነ አንድ በሚሽከረከር ዲስክ በስተጀርባ ተለዋጭ መጠን ያለው ብርሃን እንዲበራ በሚደረግበት ጊዜ የተቀረጸው ምስል ይታያል። በዚህ ወቅት ለቤርድ ትልቁ ችግር ዲስኮቹ ተቀናጅተው እንዲሰሩ ማድረግ ነበር። ይባላል ያኔ ለዚሁ ስኬት በበቃበት ዘመን ዋነኛ መተዳደሪያውን ጫማ በመጥረግ ላይ እንደነበርም ይነገርለታል። ታዳሚዎቹ ወይም የቴሌቪዥን ተመልካቾቹ በበኩላቸው ሰዎች ድምጽ ማሰራጨት እንዲችሉ ወዲያው ተንቀሳቃሽ ምስሎቹ እንዲተሰራጩ በሚለው መመራመር ጀመሩ። ይህ አዲስ ትይንት ቀስ በቀስ በመለመዱ የቴሌቪዥን ተመልካችም ሊኖር ቻለ። ታዲያ ቤርድ እንደ አውሮፓውያን አቆጣጠር ጥቅምት 2025 የመጀመሪያውን የቴሌቪዥን ምስል ከነበረበት ቤት አንደኛው ጫፍ ወደ ሌላኛው ጫፍ አስተላለፈ። በዚሁም አላበቃ። እንደ አውሮፓውያን አቆጣጠር በ1928 ቤርድ ከለንደን ወደ ኒውዮርክ የረጅም ርቀት ስርጭትን ማካሄድ ችሏል። ስኮትላንዳዊ ጆን ቤርድ ኒውዮርክ ሲደርስም ሙሉ የሙዚቃ ባንድ በማዘጋጀት ተቀብለውታል። ቤርድም ታዋቂና ዝነኛ ሰው ለመሆን ቻለ። በታሪክ ከአስር ታላላቅ የስኮትላንድ ሳይንቲስቶች መካከልም አንዱ ለመሆን በቅቷል። ታዲያ ስኮትላንዳዊ ጆን ሎግቤርድ ለመጀመሪያ ጊዜ የቴሌቪዥን ስርጭትን ሙከራ ያደረጉት መስከረም 22/1918 ዓ.ም በዚሁ ሳምንት ነበር። Looking at you.